ታዲያስ አዲስ ያደመጣችሁ የምትገኙት ታዲያስ አዲስ ነው። ባለነጠላዋ ሰዓት ላይ ደርሰናል። እንግዲህ ብዙ ድምጻውያን ቆንጆ ቆንጆ ነጠላ ሲማ ሲለቁ ወደኛ ያመጣሉ። ዛሬ ባለተራዋ እንግዲህ ሐሊማ አብዱራህማን ብዙዎቻችን እናቃታለን። ከዘፈኑን ባሻገር እንግዲህ የዘፈን ክሊፖዋ ትንሽ አነጋጋሪ ሆኗልና ልናወራት ነው። ሐሊማ እንዴት አመሸሽ? ወይ እንዴት መጣጊዬ? ደህና ነሽ ወይ? አለሁልሽ። እኔና አለሁልሽ። ምንድነው እንደዚህ በቬሎ በቬሎ እኮ ተሞሽርኩልሽ። በጣም በእውነት ቬሎ መልበስ በጣም ደስ ይላል። እውነት ነው የምልሽ። እኔ አሁን በቃ የእውነት አደርገዋለሁ ብዬ አስቤያለሁ። በነገራችን ላይ የተያየሁት ነገር ምንድን ነው፣ ሰው በጣም በእውነት የኔ ቬሎ መልበስ እና የኔ መዳ እጅግ በጣም አጥብቆ ነው የሚመኘው። እኔ ደግሞ እውነት ነው የምልሽ፣ ስለዚህ በቅርቡ ምላሽ እንደምሰጥ እርግጠኛ ነኝ። እርግጠኛ ሆይንን ያ በእውነት ለምን መሰለሽ፣ በቃ ብዙ ያስጠቀሱኝ ሰዎች ሁሉ አሉ። ምክንያቱም በቃ ይሄ ነገር ውሸት ነው እንዳትል ብለው እያለቀሱ ሁሉ ሌት ሰርግ አልጠራሽንም ብለው የደወሉ አሉ። እንግዲህ ይሄን ሰሞን በጣም ብዙ መነጋገሪያ የሆነው እሱ ጉዳይ ነው እና እኔ አይደለም ለክሊፕ ነው ማለት ራሱ እስኪያሳፍረኝ ድረስ በእውነት የወዳጆቼን ሞራል ብካት ነው በሚል ማለት ነው። እና ዘፈኑ እንደዛ ነው፣ ዘፈኑ የተሰራው በዛ ክሊፕ ነው እና ክሊፑ የሰርግ ፎቶ አለው፣ ስለ ሰርግ አለው፣ ስለ ትዳር ነው። በጣም ለየት ያለ ዘፈን ነው። በጣም ደግሞ ደስ ብሎኝ የሚሰራው ምክንያቱም ባለትዳሮችን የሚያበረታታ ነው። ያው እኔ ውስጡ ብቻ ባይሆንም አጠገቤ ዙሪያ ያሉት ባለትዳሮችን እንዲበረታታ ብዙ ጊዜ እየተለያዩ አይደለም የሚቸገረው። አሁን ግን እንዲቻቻሉ በትዳር ውስጥ ያለውን ነገር ባልየውን ቢሲል ሚስትየዋ እንድትመልሰው የሚመክር ዘፈን ነው። በደንብ ከነ ካራክተሩ ነው። እንደውም እኔ እኮ የምር እኔ ራሱ የእውነት ከመሰሉኝ ሰዎች መካከል አንዷ ነኝ። ማለት ቬሎ ለብሰሽ ሳይ ያገባሽ ነበር የመሰለኝ። አዎ እንደዛ ነው የተቀረጠው። እና እንዲሁ ካቪንግሱን ሲሉ ፖስተሩን ከዛ እየሰሩ ነበር የሚልኩልኝ እነ ኤልያስ። ይህንን መረጡና እኔ ራሱ አይ አሁን በቃ እንደው ያጣሉኝ ነው ምናምን ብዬ ሁሉ አስቤያለሁ። ምክንያቱም እውነት መሆኑን ነው ሰው የሚፈልገው እኮ እውነት መሆኑ ነው። አክብሮት ለኔ ያላቸው ፍቅር በጣም ከፍተኛ ስለሆነ እንዳገባ የሚፈልጉ አድናቂዎች እውነት እንዲሁ ነው የሚፈልጉት። እና በዛ ሁኔታ ነው እንትን ያልኩት። በጣም ግን በእውነት ነው የምልሽ ጸግዬ፣ እውነት ይሄን ስራ እንኳን ሰራው አልኩ። ምክንያቱም ሰው ለእኔ ምን ያህል እንዳገባና እንዲወዝ ያለውን ጉጉት አሳይቶኛል። እና በዚህ አጋጣሚ በእውነት በጣም ነው እንትን ያልኩት። በጣም ነው የተወሰነው። ግን ሐሊማዬ አሁን ያልሽው ነገር እንዳለ ሆኖ ግን ያው እስካሁን ድረስ አላገባሽም፣ ግን ባለትዳሮች ተቻችለው እንዲኖሩ የሚያበረታታ አይነት ስራ ለመስራት አንቺ ራሱ ግን ምን አነሳሳሽ? በጣም የሚገርምሽ ነገር ብዙ ጊዜ አሁን ባለትዳሮች ዙሪያ ሆኜ ባለትዳሮች በመጣላት ምን ባለት በመለያየት የማየውን ነገር አይደለም ይዤ አላገባም የምለው የነበረው በቃ እንደዚህ ቢሞክሩ በሚል እና አይዲያውን ሲያመጣው ልጁ እንዴት እንደዛ ሰርታል። አይ ብዙ ጊዜ እንዲህ ከባለትዳሮች ጋር የምትይው አንቺ ማለት ማታገቢበት ምክንያቱ እነሱ እንትን ስለሚሉ ነው ምናምን እና እስቲ ደግሞ እንደዚህ አይነት ትዕግስት ኑሯቸው ባልየውን መልሰው ወደ ጤናማ ትዳር የሚሆኑበትን ነገር አስቤ እንደዛ ሰራው ልጅ አለኝ። ከመሳስበው ሁሉ ጊዜ እነሱን ከመውቀስ አትጣሉ፣ አትለያዩ፣ እኔንም እንዳገባ ገፋፉ ከማለት በክሊፕ ልገፋፋቸው እና እውነቴን እሱ እንዳይተሙት ይህንን ማልኩሌ ተሰርጅ የዘፈቡት እና ደስ ይላል። እውነት በቃ ልምከራቸው። አዎ በቃ እና በጣም የሚገርምሽ ክሊፑ ላይ አሁን ታዩታላችሁ፣ ይለቀቃል፣ እንተለቋልም ያው አይተሻል መሰለኝ። አዎ የተወሰነ አይቼዋለሁኝ። አዎ እና የሚገርምሽ ነገር ባልየው በጣም አስቸግሮ በቃ እሷ ትሪት ስታደርገው ምን ስትለው በጣም ስትደክም እና እንደውም የሆነ ጊዜ በጣም ግስት ያልቆ ዳይሬክተሩን በጣም ተለመነ ልጁ እና በዛ ልመነው ማንም ባለትዳር እንደዚህ አይችልም ብዬ ሁሉ አቆሚው ነበረ። እሷ የምታደርገው ትሪትመንት እና እሱ የሚሆነው ሁኔታ አይሄድም፣ ያ አናደውኝ አልሄደም። እና አይ በዚህ መልኩ ከሆነ ከባድ ነው፣ ምክንያቱም እንዲህ ነው ለካ የሰለቻቸው የሚለያዩት። እና በቃ በጣም አበዛችሁት፣ ቀነሳችሁት፣ ያው ዘፈኑ የያዘውን ነው ብለው እና ድጋሚ ተሰ ጥሩ ነው፣ እውነት ጥሩ ነው ሐሊማ። አሁን እኛ ግን የምንፈልገው ከዚህ በኋላ
ያው ለሌሎች ባለ ተዳሪ ሰራሽውን ስራ በራስሽ ላይ በእውነት በማግባት እንድታሳይ ነው የምፈልገውና በጣም የሚገርምሽ ነገር እንዴት ቢጂ ነው ማከብረው እንዴት ቢጂ ነው ደማ በቃ ኢትዮጵያ ህዝብ በእውነት ከትንሽ እስከ ትልቅ እኔ ቢዚ ሆኜ ነበር ሰሞኑ በጣም ሰዎችን በስልክ ያወራሁኝ በአካልም ያገኙኝ ምናምንና እንዴ በቃ ይሄን ያህል ከሆነ የሚያስጠንቃቸው ይሄን ማግባት ለኔ ነው ጥሩ ነገር የተመኘው ይሄን ያህል ከሆነ ለዛ ውስጥ እኔ ለሰው ቢጂ ሞክረዋለሁ እውነት እንዴ ግን ይልሽ በሰው ጫና ብለ ለሰው ጫና ብለሽ ማየው ነገር ውስጥ እንዴ ይሄንን ነገር አልኩሽ ይሄንን ነጠን ካሚንግቱን ካልተለቀቀ በኋላ ሰው ሁሉ አንድ አይነት እንትን ነው የሚሰጠው በቃ እንኳን ደስ አለሽ ቢለው አትጠይቂም ግን የሆኑ ሰዎች ደግሞ ታው ክሊፕ ነው እሷ ያሰበችው የሚል ኮሜንት አይቻለሁ ሲሉ እንዳትሞክሪው እስቲ ውሸት የለው እንዳት እና በቃ እኛ እውነት እንደዛ እውነት ነው ብለው ስለተቀበሉ በቃ ደስታቸው ሁሉ የሚበላሽ ነው የመሰለኝ እና ግን ጥሩነቱ በቃ አሁን ወደ ዋናው ጉዳይ እንድመጣ አድርገውኛል እኮ ወደ ዋናው ጉዳይ በደንብ አስበሽበት ነው ወይ የምትገቢው ነው ማለት ምን አባቴ ላርግ እንግዲህ ስለሞክረው ሁሉ የሚያጠፋቱኝ እስቲ ሞክረሽ ስለዚህ ወስነሻል አሊማይ ልታገቢ ነው ማለት ነው አዎ ከዚህ ከቤሎ በኋላ ነው ከቤሎ በኋላ ልታገቢ ነው አዎ አዎ በቃ እንጠብቃለን ከቤሎ በኋላ እንግዲህ እንደዛ ወስንኩ ምክንያቱም እስቲ ሰው ይደፈጥ እስቲ አረን አዎ እውነት ነው ይደወሉልኝ አሉ ብዙ ብዙ ዘመዶቼ ይሄን ያለ ሩቅ ሆነናል ወይ እንዴ ልጃችን ስታገባ በአደባባይ እኛ እንደ ሰው ቤት ነው ፎቶ የምናየው ከሰው እንዴት እንሰማለን ብለው እያለቀሱ ነው የምነግርሽ በቃ ስለዚህ ታስባቸዋል በዚህ ደረጃ ታስባላችሁ ብዬ እኔንም አስጠቀሱኝ በእውነት በዚህ ደረጃ እንግዲህ በዚህ ደረጃ እንግዲህ ከፈለጉ ያንቺን ደስታ ማየት የእውነት አስደስታችኋለሁ እያልሽ ነው ስለዚህ ዘፈኑን እስኪ ጋብዥን ሀሊማዬ ምን ይሰኛል የዘፈኑ ስማድ ነው ተውስማኝ የተሰኘ አዲስ ነጠላ ዜማሽ ነው በትዳር ዙሪያ ነው የሰራሽው ግጥምና ዜማው ማን ነው ኤልያስ ኤልያስ ይባላል ግጥምና ዜማ የሰራው ማን አቀ ነበረው ሚሊሻ ሚላ ነው የምንለኛ ሚሊሻ ይባላል ቅንብሩ የሰራው ሚክሲንግ እና ማስተሪንጉን አበዛዝ ነው የተለያዩ እነ ልዋ ምሳሌ እነ ዘርዬ የተለያዩ ሰዎች ደግሞ ሙዚቃው ላይ ተሳትፈውበታል ዳይት ሙዚቃ ገብተዋል እና ክሊፑን 16 ፊልም ፕሮዳክሽኖች ናቸው እነ ታዲ የሰሩት በጣም ጎበዝዎች ናቸው እና ያው ናሁም ነው እየለቀቀ ያለው በጣም ደስ ብሎ የሰራሁት በእውነት እዛ ላይ ለተሳተፉ ሁሉ ግን ምስጋናዬን በጣም አቀርባለሁ እውነት ሪን አድርገውን የሰሩልኝ እና ያው ውጤቱም እንግዲህ ገና ከፖስተሩ ጀምሮ አይቸዋለሁ በደንብ መነጋገሪያ ሆኗል ደስ ብሎኛል በጣም በቃ ደስ ይላል ሀሊማዬ እኛም እንግዲህ መልካሙን ሁሉ እንዲሆንልሽ እንመኛለን ከኛ ጋር ስላደረግሽው ቆይታ በጣም እናመሰግናለን ዘፈኑም ዛሬ ተለቋል ለታዲያስ አዲስ አድማጮች እኛም ጋብዘናል እንግዲህ መልካም ምሽት እሺ ጠግጂ ቴንክ ዩ ኒና በጣም አመሰግናለሁ